ሰላም ሰላም ለእናንተ ይሁን ውድ የቻናለ የቤተሰቦች እንዴት ቆያችሁኝ እኔ በጣም ደህናነኝ የእግዚአብሔር ይመስገን ስለመጣችሁ አመሰግናለሁ ዛሬ ደግሞ እንግዲህ በሚገርብ ሁኔታ በሚያስደስት ሁኔታ ሩታና አብርሽ በድጋሚ ሰርፕራይዝ ተደርገዋል ማለት ነው እና እኔ በቃ በቀናት ልሞትላችሁ ትንሽ ነው የቀረኝ በቃ ድብን ብዬ ደሞት ነው የምሬን ነው ምላችሁ በጣም በጣም ነው ያስቀናኝ ያስቀናኝ ምንድን ነው ፍቅራቸው መተሳሰባቸው በቃ ሙሉ ቤተሰቡ በጣም ነው የሚያስቀናው እና በድጋሚ እንግዲህ ሰርፕራይዝ ተደርገው ያሁሉ ለቅሶ ያ ሁሉ እንባ ያ ሁሉ መጋጨት ያ ሁሉ መራራቅ ያ ሁሉ ምንድነው መወዛገብ ምንድን ልበላችሁ ብቻ ከባድ ጊዜ ነበር ያሳለፉት ሰሞኑን እነሱ ብቻ ሳይሆኑ አብርሽ እና ሩታን ብቻ ሳይሆኑ ወንድሞቹ እና አብርሽ ሙቤ እንደገና ደግሞ ሀይሚም ሁሉም በጣም አዝነው ነበረ ከፍቷቸው ነበረ ማለት ነው ሩታና አብርሽ ጋር የነበረ ትልቅ ክፍተት ነበረ እና በዛ ያው ብዙ የሚያስፈሩ ነገሮች ነበሩ እና ተመልካቾችን በጣም አዝነው ነበረ ኤፋ እንግዲህ ምንድን ነው ተመልካቾቹን በተደጋጋሚ በቃ አንድ ቪዲዮ በሰራ ቁጥር ይቅርታ እየጠየቀ ይገኛል ምክንያቱም ያንን ቪዲዮ ፖስት አድርጌ እናንተን ያስጨነቅኳቸው ነኝ መጣላታቸውን የነገርኳቸው ነኝ እና በዛ ምክንያት ያለው እያለ ይቅርታ ይጠይቃል ማለት ነው ችግር የለውም ያው ስለተጣሉ ነው እናንተ ሙሏችሁም ስራችሁም ዩትብ ስለሆነ ያው የግድ ለተመልካች የማሳወቅ ነገሩ እንዳለ ይሆናል ማለት ነው እና በሌላ ነገር ደግሞ ስመጣላችሁ በደንብ በደንብ አንድ ትንሽ ቅር ያለኝን ነገር ልንገራችሁና ሩታም ብዙ ጊዜ ከሆነ ኦርቶዶክስ አደለችም ባይዘወይ ለማታቁ ሰዎች ሩታ ኦርቶዶክስ አደለችም አብርሽን እንደምታዩት እንግዲህ የአብርሽ ቤተሰቦቹም ፋሚሊዎቹም እንዳለ ኦርቶዶክስ ናቸው ሩታ ግን ሃይማኖቷን ሌላ ነው ወይ ፕሮቴስታንት ነች ወይ ደግሞ ሌላ አላቅ ትክክለኛ ሃይማኖቷ ግን ኦርቶዶክስ እንዳልሆነች ነው እያየት ያለውቲ ማለት ነው እና ከዚም ጋር ተያይዞ አንዳንድ ነገሮችን ማለት እፈልጋለውኝ ማለት ቅሬታም ያለብኝ ቦታ አለ ለምን ምናገር ያለብኝ ነገር እናገራለሁ ለምትሳደቡ ቅርስ አድርጉልኝና ቦታ አልሰጣችሁ ማለት ነው እና ዛሬ እንግዲህ ሀይሚና ኤፍሬም ለወንድማቸው እንዲሁም ደግሞ ለምራታቸው ምራት ነው የሚባል ለሩታ የሚገርም የአንገት ሀብል ሰጠዋቸዋል ጊፍት ላቸዋል ማለት ነው በጣም ነው ደስ ያላቸው በእውነት ነው ምላቸው እና ሀይሚም የኦኔ ብር ስታርፍ ብር ኑሮኝ ወይም ደግሞ ይሄን ነገር መግዛት አቅም የላችሁም ብዬ ሳይሆን በቃ ለእናንተ ትልቅ ዋጋ ያለው ትልቅ ትርጉም ያለው ነገር ስለሆነ መቼም እንድትለያዩ አልፈልግም ሁሌ ማብራቹ እንድትሆኑ ፈልጋለሁኝ ስለዚህ ለዛ ነው ስጦታ በረከተ ብላ እንግዲህ ሀይሚና ኤፍሬም አብረው ሆነው ስጦታ ገዝተው የሀብል ስጦታ ሰጠዋቸኋል ያንገት ሀብል ማለት ነው በጣም ነው ደስ የሚለው ማለት አንዳንዴ እግዚአብሔር ነው ብላችሁ ከሚፈቃቀሩት ሰዎች ውጭ የእነሱ ደስታ የሚያስደስታቸው ሰዎች አሉ ከእነሱ ጀርባ ያሉ ማለት ነው ማለት ልክ እንደ ሀይሚና ኤፍሬም ማለት ነው ልክ እንደ ሙቤ ሙቤ ደግሞ ቢኖር ደስ ይለኛል በእውነት አብሯችሁ ቪዲዮ ሲሰራ ነው በጣም ነው ደስ ይብልኝ ሙሉ ትሆናላችሁ እና ሙቤ ዛሬ አጋጣሚ የለም ማለት ነው እና በቃ እናንተ ያላችሁ ደስታ በቃ እሩታ ስታለቅስ በጣም ነው ባለፈው ራሱ አይሚን አይቻት እና በቃ በጣም ነው የደነገጠችው ሰው ማን አላት ሰው ለምን ጥሏት እንድትጎዳ እንድታለቅስ አልፈልግም እያ ትነበረ በጣም ነው ያሳዘነችኛኔ ላሱ ለሩታ ሮታ እንደዛውና ስታያት በቃ ያለቀሰችው ነ ያስር ማለት ነው እና በጣም ደስ የሚሉ ፋሚሊዎች ናቸው እና የእነሱ ደስታ ያስደስታቸዋል በአጠቃላይ እና እነዚህ አይነት ቤተሰብ ማግኘት ኒንጃ ስማም እግዚአብሔርን እኔ በቃ በጣም ነው ያስቀኑኝ ማለት ነው በተለይ ሀይሚና ኤፍሬም ለወንድማቸው ያላቸው አክብሮት አብርሽም ተናግሯል በቃ ለኤፍሬም ያለኝ ፍቅር ልዩ ነው ለሱ ስለሱ ምንም ነገር ተናገር ያላቅም ግን በጣም በቃ እንደሚወደው እንደሚያከብረው ለሱ ትልቅ ቦታ እንዳለው ሃይሚኒም በጣም እንደሚወዳት ፍቅሩን ገልጿል እንግዲህ የሩታን በጣም ደስ ብሏታል ማለት ነው እና ደስ ይላል እንኳን ደስ ያላችሁ መጨረሻችሁን ያሳምር በእውነት የሰው ልጅ ጅማሮ ምንም ይሁን ምንም ከምንም ይጀምር ከምንም ግን መጨረሻው ሲያምር መጨረሻው ያማረ ሲሆን ጥሩ ሲሆን ደስ ይላል እና ለተመልካቾችም ትልቅ ደስታን የፈጠራችሁልን እኔ ሰው ሲጣላ ሲጨቃጨቅ በቃ የሆነ ሲራራቅ ሲለያይ በጣም ነው የሚከፋኝ በእውነት ነው እና ባለፈው ሩተም ሀይሚም እንደዛ በቃ ዩቲዩቡን እንባ በእንባ ሲያረጉት እኔ በጣም ነበር የደነገጥኩትኝ እንደዛ ሲያለቅሱ የሚመለሱ የሚታረቁም አይመስልም ነበረ ብቻ ግን ሁሉ ነገር አልፎ ዛሬ ላይ ደርሰው እንደዚህ ደግሞ ዛሬ በሳቅ በጨዋታ በደስታ መጠዋል ደስ የሚል ነገር ነው እና እንኳን ደስ ያላችሁ ሁሌም በፍቅር ኑሩ ሁሌም ሳቅና ጨዋታ አይለያችሁ እና መጨረሻችሁን እግዚአብሔር ያሳምርላችሁ እላለሁ ማለት ነው እና ቅር ካለኝ ነገር ደግሞ ስጀምርላችሁ ስቀጥልላችሁ አንደኛ አሁን እንደምታውቁት አብርሽ ኦረዲ ቀለበት አስሮላታል ለሩታ ማለት ነው ቀለበት አድርገዋል እና ፕሮሚስ ቀለበት አስሮላታል በቃ ሀይሚም ተናግራለች ከዚህ በኋላ ያለው ነገር ቀኑ በቃ የሰርግ ነው ሰርግ ነው የሚጠብቁት አብሮ የመኖር ትዳር ነው የሚጠበቀው ከዚ ውጭ ያለው ነገር ሁሉ ነገር እንደ ጨራረሱት አንድ ወንድ ልጅ ካላመነባት መቼስ ለሴት ልጅ ቀለበት አያስርም እሱም ብሏል እና ያው ቃል መግባት ነው ትዳርና ቀለበት ያው በትዳር ትዳር ማለት አብሮ መኖር ማለት ነው አውሮ ትዳር ውስጥ መግባት ነው ቀለበትም ያው አውሮ እንደ መኖር ማለት ነው ብቻ ግን ትልቅ ቃል ቃል የሚገባቡበት ነው ብዬ ነው የማስበው እና ግን ቅሪ ያለ ነገር እስከዛሬ እንደዚህ አሁን ሁሉን ነገር ጨርሳችኋል ኦልሞስት ምንም ነገር የቀራችሁ ነገር የለም ግን በዚህ በመሀል ሩታ አክስቷን ወስዳ አስተዋውቀዋለች አብረሽ እንግዲህ የሚያውቁትኝ የአብረሽን ቤተሰብ የምታውቃቸው ሮታ እንግዲህ ሀይሚን እና ኤፍሬምን እና ደግሞ አዲስ አበባ የምትኖረው እህታቸውን ነው ከዛ ውጭ የምታውቀው ሰው የለም አባቷን ለምንድን ነው ወስዶ ያላስ አባቱን ለምንድን ነው ያላስተዋወቃት እስካሁን ቤተሰብ ጋር ከቤተሰብ ጋር ባለፈው ራሱ አባቱን ሊጠይቁ ጊዜ ሰርፕራይዝ ያደረጉ ጊዜ ሮት አልነበረችም ይሄ ነገር ከምን የመጣ ነው ማለት ከላይ ከላይ የሆነ ነገር ሆነብኝ እና ሌላኛው ደግሞ ሮታን እና አብርሽ ከዚህ በፊት ካስታወሳችሁ ለገና የገና ፕሮግራም ቪዲዮ ለቀው ነበረ የገና አለት ማለት ነው ያኔ ሙቪም ነበረ ሩታም ነበረች እንዲሁም ደግሞ አብርሽም ነበረ ሰብሰብ ብሎ የጎዳና ልጆችን ምግብ ሰርተው በስነስርአት ማታ ሆኑ ሲለሁ ምናምን አድረው ሲሰሩ አድረው ጠዋት ላይ ለምሳ ብዙ ሰዎችን ሲጋብዙ ነበር የጎዳና ህፃናትን ሰብስበው ማለት ነው ደስ የሚል የበዓል ጊዜ ነበር ያሳለፉትኝ ከዛ በኋላ ደግሞ ጥምቀት መጣ ጥምቀት ካያችሁ እንኳን አደለም ካፕል የሆኑ እንደዚህ የፍቅር ግንኙነት ያላቸው ሰዎች ብቻ በፍቅር ያሉ ሰዎች ብቻ ሳይሆኑ ሌሎች ሰዎች ራሱ በግልም እንደዚህ ካፕሎችም ለበአል ሲመጣ እንኳን አድረሳችሁ ብለው በዓል ፕሮግራም የሚኖረውን ፎቶ የሚሆን ቪዲዮ የሚሆን ፖስት ያደርጋሉ እነሱ ግን የጥምቀት ላይ ቪዲዮ ፖስት አላደረጉም ለምንድን ነው ካላችሁኝ ማረጋገጫ ለነግራችሁ ነው ለምንድን ነው ሲጀመር እንትና ሩታ ፕሮቴስታንት ነች ወይም ደግሞ ኦርቶዶክስ ተዋህዶ አደለችም እና በዛ ምክንያት የጥምቀት በዓልንም አላከበሩም እና ይሄ ነገር እንዴት ነው የምታዩት የሚወራው ነገር የሚታየው ነገር እውነት ነው ወይ የምሬን ነው እግዚአብሔርን ነው ምላቸው አንዳንድ ሰዎች አሁን ላይ ማለት ቲክቶክ ምንድ ነው ዩቲዩብ ለምትሰሩ ሰዎች ዩቲበር ለሆናችሁ ሰዎች ያው ብዙ ነገር የምትጠራጥሩት የምትገምጡት ነገር ይኖራል ግን ከዩቲዩብ ውጭ ያላችሁ ወይም ደግሞ ዩቲውበር ያልሆናችሁ ልጆች ደግሞ ለማመን የሚከብድ ነገር ነው የአወዛጋቢ ነገር ነው እና ይሄ ነገር እንዴት ነው እሷ ፕሮቴስታንት ከሆነች እሱ ኦርቶዶክስ ከሆነ እንዴት ነው በፍቅር የጀመሩት ይህንን ነገር እኔ ማለት ሌላ አንድ ማረጋገጫ ልንገራችሁ ሁሉም ቪዲዮ ላይ ገብታችሁ ማየት ትችላላችሁ እሩታ አንድ ቀን ማህተብ አስራ አይቻት አላቅም አብረሽ ግን የሚያምር መስቀል በነገራችን ላይ በጣም ነው ነው በአብረሽ መስቀል ማህተቡ በጣም ነው የሚያምረው ማለት ነው በጣም በጣም ከምነግራችሁ በላይ ይሄ ነገር እንዴት ነው እየሆነ ያለው ነገር ምንድን ነው የምርም ድራማ እየሰሩብን ነው ወይንስ ደግሞ የእውነታቸውን ነው እኔ እንጃ ድራማ ነው ብዬ እንዳላስብ ይህንን ሁሉ በፍቅር ተጉዘው ቀለበት እስከማድረግ ሲጣሉ እንደዚህ እያለቀሱ እንዴት ነው ውሸት ነው ብዬ እንዴት ብዬ ልመን እውነት ነው እንዳልል ደግሞ አንደኛ እሱ ሃይማኖቷ ሌላ ነው እሱ ሃይማኖታቸው አይገናኝም ሁለተኛ ነገር ደግሞ ቤተሰብ ጋር እስከዛሬ ለምን ወስዱ አላስተዋወቃትም የሚል ጥያቄ ፈጥርብኛል እኔ ምናልባት አሁን እዚህ ጋር ገብታችሁ ቅናተኛ ቅናታም ምናገባሽ የምትሉ ትኖራላችሁ ግን እኔ ለእናንተ ግዳይ አይሰጠኝም ማለት የተሰማኝን ነገር ነው እዚህ ጋር የተናገርኩትኝ ና ገርሞኝ ነው ምንድነው የተፈጠረው ነገር ምንድነው እየሆነ ያለው ነገር ማለት አብረሽ ራሱ ግራ የሚያጋባ ነገር ነው ማለት ባለፈው ራሱ ቪዲዮ የእሱ ቻናል ላይ በእሱ ስም ተከፍቶ በሱ ኢሜይል በእሱ ስልክ ቁጥር ተከፍቶ ቪዲዮ ፖስት ሲደረግ ሁለት ቀን ሙሉ ሩታ እያለቀሰች የለቀቀችውን ቪዲዮ የለቀቁትን ቪዲዮ አብረሽ እንዳላየው ነው ሲናገር የነበረው እና ይሄ ነገር እንዴት ሊሆን ይችላል ማለት እሱ ቻናሉ ላይ ከሌለ ብሩ ገንዘቡ የሚሰራው ለሱ ነው አደለም አብረሽ ነው እንግዲህ ዋናው ቻናሉ ተቆጣጣሪው በስሙ ያለው ይመስለኛል ግን ከዚህ የሆነ ግራ ስለገባኝ ነው እና የምታቆ ልጆች ካላችሁ እንደዚህ እንደዚህ ነው ብላችሁ ኮሜንት አድርጉልኝ እኔም ያልተረዳሁት ነገር ካለረዳዋለሁ ግን እንደኔ ጥያቄ የሆነባችሁ ሰዎችም ያው ጥያቄያችን እንግዲህ አንድ ቀን ይወጣል ይፈታል ብዬ አስባለሁ ማለት ነው እና ብቻ ያለው ነገር እንደዚህ ነው እኔ አታልቅሱ አይክፋችሁ አትጣሉ ያው በፍቅር መቆየታችሁ እኔ ደስ ይለኛል ሁሌም በቃ ተጣሉ አብርሽና ሮታ ተጨቃጨቁ እንደዚ ተደራር በፕራንክ ራሱ ስትጨቃጨቁ ሲጣሉ ሰዎች ሲያዩ በጣም ደስ አይለኝም እና ያ ነገር ሁሉ ቀርቶ ግን በፍቅር በደስታ እንደዚህ በተለያዩ ሰርፕራይዞች እንዲሁም ደግሞ የተለያዩ ቦታዎች እየሄዳችሁ ከዚህ በላይም ትልቅ ስራ ብትሰሩ ነው ደስ ይለኛል ሚዲያውን ብዙ ተከታይ ያላችሁ በአንዴ በቃ ቡም ብላችሁ የወጣችሁት ሰብስክራይቡ ራሱ የሌለ ወጧል ወደ ላይ ምናምን ደስ የሚል ነገር ነው ይገባችኋል በእርግጥ ልፋት አለው ድካም አለው ዩትብ ሲባል ና ግን ይሄንን እውቀታችሁን ደግሞ በደንብ እውቅናችሁን ተጠቅማችሁ ሌላ ብዙ መልካም ነገሮችንም እየሰራችሁ ብትለቁ አስተማሪ የሆኑ ነገሮችንም ብትሰሩ ለሁለትም ለሶስትም ያው በጣም አሪፍ ነገር ይሆናል ብዬ አስባለሁኝ ከእናንተ እንግዲህ ከፍ ያለ ትልቅ ነገር ነው የምንጠብቀው ልክ እንደ ፍቅር አሁን ፍቅር በራሷ ምጥት ትብላ ጎበዝ በቃ ማስደሳች ነገር ነው እየሰራች ያለችው ለነፍሷ የሚሆን በእውነት ነው ምላችሁና እንደዚህ አይነት ነገሮችን ብትሰሩ ይበልጥ ደግሞ ሌላ ሀሳብም ሊኖራችሁ ይችላል ከዚህ ፕራንክ ፕራንክ ቪዲዮችንም ይዛችሁ ብትመጡ ደስ ይለኛልነት ለመናገር ያለምንም ማለት ነው ፕራንክ ቪዲዮ ሮታ እና ብርሽ በተለይ ብትሰሩ ሮታ ሁሌ ፕራንክ ብታደረገው አብርሽም እንደዛው ይበልጥ የሚያስደሳቸ አዝናኝ የሆነ ፕራንክ አለ አደለ ግግም ያለ ድርቅ ያለ እንጨት እንጨት የሚል ፕራንክ ሳይሆን አሪፍ አዝናኝ ፕራንክ ቪዲዮችን ይዛችሁ ልም ብትመጡ ደስ ይለናል ሙቤን ደግሞ አትተውት አብራችሁ ሆኖ አብራችሁ ስትሆኑ ሙሉ ትሆናላችሁ ታምራላችሁና ይህንን ነው ምለው እንግዲህ ሞቤን ይዛችሁት ከች ብትሉ ደስ ይለናል በያላችሁበት ሰላማችሁ ይብዛልኝ ውዴ ቻናል የቤተሰቦች አይከፈልበትም ደግሞ ገብታችሁ ቪዲዮ ካያችሁ በኋላ ላይ ካድርጋችሁ ውጡ ለእኔ ይጠቅመኛል ለእናንተ ግን ምንም የሚቀነስባችሁ ነገር ስለሌለ በተረፈ በጣውነ ማከብራችሁ ወዳችሁ ሰላማችሁ ይብዛልኝ ባይ ባይ